ሀገራት ከተቀረው ዓለም ጋር ለሚኖራቸው የንግድ ልውውጥ የውጭ ምንዛሪን ይፈልጋሉ። በዚህ ሂደትም የውጭ ምንዛሪ ግብይት ይከናወናል። በዓለም አቀፍ ደረጃም በዋናነት ሁለት አይነት የውጭ ምንዛሪ ተመን ይተገበራል። አንደኛው የዛ ሀገር ገንዘብ ከሌላ ሀገር ገንዘብ ጋር የሚኖረው የምንዛሪ ምጣኔ ለረጅም ጊዜ ቋሚ ሆኖ የሚቀጥልበት በእንግሊዘኛው ፊክስድ የሚባለው ሲሆን፣ ሁለተኛው ደግሞ በገበያ የሚመራ የውጭ ምንዛሪ ተመን ወይንም ፍሎቲንግ በመባል የሚጠራው ነው። ጠንካራ የውጭ ምንዛሪ መጠባበቂያ ያላቸው በተለይ ነዳጅ የሚልኩና ከፍተኛ የወርቅ ክምችት ያላቸው ሀገራት በአብዛኛው ቋሚ የውጭ ምንዛሪ ተመንን ይከተላሉ። በዓለም አቀፍ ንግድ ተወዳዳሪ ለመሆን የሚፈልጉ ሀገራት ደግሞ በገበያ ላይ የተመሰረተ የውጭ ምንዛሪ ተመንን ይተገብራሉ። ይህ አሰራር ተለዋዋጭ በሆነው የዓለም ገበያ ብሔራዊ ባንኮች የማስተካከያ የገንዘብ ፖሊሲ እርምጃ እንዲወስዱ እድል የሚፈጥርላቸው ነው። በዓለም አቀፍ ደረጃ እንደ ሳውዲ አረቢያ፣ ኢራቅ፣ ኳታር ያሉ ሀገራት ቋሚ የውጭ ምንዛሪ ተመንን ይከተላሉ። በገበያ የሚወሰን የውጭ ምንዛሪ ተመንን ከሚከተሉ ሀገራት ደግሞ አሜሪካ፣ ኬንያ፣ ሩሲያ፣ ቻይና፣ ደቡብ አፍሪካና ናይጄሪያ ጥቂቶቹ ናቸው። ኢትዮጵያም ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ መግባቷን ተከትሎ በገበያ ወደሚመራ የውጭ ምንዛሪ ተመን ተሸጋግራለች። ይህ የውጭ ምንዛሪ ተመን በፍላጎትና አቅርቦት ላይ የተመሰረተ እንዲሆንም የሚያስችል ነው። በብሔራዊ ባንክ ይፋ በተደረገው የውጭ ምንዛሪ አስተዳደር ስርዓት ማሻሻያ 13 አዳዲስ የአሰራር ለውጦች ተደርገዋል። በዚህም የውጭ ምንዛሪ ተመን በባንኮችና በደንበኞች መካከል ወደሚወሰንበት የገበያ ስርዓት የሚገባበት ነው። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ ይሆናል። በገበያ ወደሚወሰን የውጭ ምንዛሪ ስርዓት መሸጋገር ከሚያስገኛቸው ዋነኞቹ ኢኮኖሚያዊ ጥቅሞች የውጭ ምንዛሪ እጥረት ችግርን ይፈታል። ጥቁር ገበያን በእጅጉ በመቀነስ በዚህ ምክንያት የሚመጣ የዋጋ ንረትንም ያቃልላል። የውጭ ምንዛሪ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮን የሚቆጠሩ ኢትዮጵያውያንንም ያበረታታል። እንደ ወርቅ ያሉ የከበሩ ማዕድናት ኮንትሮባንድን ይከላከላል። ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችንም ያበረታታል። ኢኮኖሚውን ለውጭ ባለሀብቶች ክፍት ለማድረግ የተወሰዱ የማሻሻያ እርምጃዎችንም የሚደግፍ ነው። በአጠቃላይ ኢትዮጵያ የምትተገብረው አዲሱ አሰራር በውጭ ምንዛሪ እጥረት ላይ የተከሰተውን የማክሮ ኢኮኖሚ ሚዛን መዛባትን ማስተካከል ዋነኛ ግቡ ነው። ከማሻሻያው ጋር በተገናኘ አነስተኛ ገቢ ባላቸው ዜጎች የሚከሰት ጫናን ለመቀነስ መንግስት የተለያዩ አሰራሮችን እንደሚተገብርም ገልጿል። ለአነስተኛ ደሞዝ ተከፋይ የመንግስት ሰራተኞች ማሻሻያ ማድረግ እንዲሁም እንደ ነዳጅ ባሉ ምርቶች ላይ ድጎማ እንደሚያደርግም መንግስት ገልጿል። ከዚህ በተጨማሪ በገበያ ውስጥ ያልተገባ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ ህጋዊ እርምጃ እንደሚወስድም መንግስት አሳስቧል። የማክሮ ኢኮኖሚ ማሻሻያው በዘላቂነት የሚያስገኘውን ሀገራዊ ጥቅም መገንዘብም እንደሚገባ ነው የተገለጸው።